زي فيديو لاي يمنايو valence number ويم دمو يه valence قطر من دنو ميلوتن بدن بارغن نيالا. Each element in a formula of a compound has a combining power يلنا. باعند ود كامروست يالو يان داندو نترانا غير يما تامر هيرا لاشو. سلزي عند compound وست ويم دمو كاند بلا elementو چنو تساباسبو عند compound سيسارو يان داندو elementو چلو ميما تامر هيرا لاشو. سلزي the combining powers of an element is called valence. So عند نترى نجر يهلل نترى نجر قال ما تامر ميت أكمن power ويم أكم valence يال نترى علم مالتنو. سلزي most common elements have valence one, two or three. نميلان سلزي بتأمي تلمرو نترى نجروش عند هلا تويم سوست valence الله شو مالتنو نزي نجروش متنا شو متنا برم بنيلان. Some elements have variable valence number يلنا. So عند نترى نجروش ثلاج هوني valence كتر وش حلوا شو. لمسالة iron ويم برتن بناي. ሁለት ኖሮች ይችላል ሶስት ኖሮች ይችላል ሶ Fe2+ ካለን ካለዚህ ጋር የሚያመለክተኝ ከሆነ ሁለት ፖዚቲቭ አዮኖች አሉት ይሄኛው ጋር ከሆነ ደግሞ Fe3+ ካለን ደግሞ ሶስት ፖዚቲቭ አዮኖች አሉት ይያለኝ ነገርኛ ማለት ነው ከዛ ደግሞ ኮፐር Cu+ ኦር ደግሞ Cu2+ ሊሆን ይችላል ስለዚህ ያ ማለት አንድ ወይም ደግሞ ሁለት ቫለንስ ኖሮ ይችላል ሊድ በሚሆንበት ሰዓት ደግሞ ሁለት ወይም አራት ኖሮ ይችላል Pb ምንለው ማለት ነው Tን ደግሞ Sn ምንለው በውክሉ እሱ ደግሞ ሁለት ወይም አራት አዮን ሊኖር ይችላል ማለት ነው ስለዚህ እነዚህ ነገሮች እንዳጠቃላይ valence ብለን ጠራቸዋለን ከዛ ions are atoms that have positive or negative charge ነው ማለት ነው so ion ምን ነው ምንድነው ions ማለት አዎንታዊ ወይም አሉታዊ ሞል ያላቸው አተሞች ናቸው ስለዚህ ጋር positive negative ያን የምንጠራቸው ነገሮች ማለት ነው so the number of negative or positive charge ion carry is equal to the valence numbers of the ions ነው ማለት ነው ስለዚህ ions የሚሸከሙት አሉታዊ ወይም ደግሞ አዎንታዊ ሞል ብዛት ከion valence ቁጥር ጋር እኩል ነው ነው ይሄ ምን እንደሆነ በደንብ አርገን እንየው ለምሳሌ the valence of chlorine አሁን chlorine ካያችሁ Cl- ይለናል አሁን እዚህ ጋር 1 ነው ያልጻፈን የማይጻፍ ከሆነ 1 ነው በውስጥ ታዋቂነት ይታወቃል ማለት ነው አንድ እንደሆነ ስለዚህ Cl ኔጌቲቭ አዮን አለው ያ ማለት ኔጌቲቭ አንድ አዮን አለው ማለት አንድ ቫለንስ አለው ማለት ነው ኦክሲጅን ሲሆን ደግሞ O2 ነው 2- ካለኝ ሁለት ኔጌቲቭ ወይም ደግሞ አሉታዊ አዮኖች አሉት ነው ሶ ሁለት ቫለንስ እንዳለው ይነግረኛል አሉሚኒየም ሲሆን ደግሞ ፖዚቲቭ ነው 3 ነው ሶ 3 ፖዚቲቭ ሲለኝ 3 ፖዚቲቭ አዮኖች አሉት ሶ 3 ፖዚቲቭ አዮን ካለው ስንት ቫለንስ አለው ማለት ነው ሶስት ቫለንስ አለው ማለት ነው ስለዚህ ከላይ ያሉትን የአዮን ነገሮች የሚነግሩን ማለት ነው ቫለንሱን ነው ሶ ልክ እንደዛ ካየን ባለ አንድ ቫለንስ ያላቸውን ሜታል ወይም ብረት አስተኔ ኤሌመንቶችን እንይ ለምሳሌ ሊቲየም ሊቲየም ካያችሁት Li+ ነው ከላይ ፕላስ ፕላስ ማለት ፖዚቲቭ አዮን መኖሩን ይነግረናል ሶ ብረት ሲሆኑ ፖዚቲቭ ይሆናሉ ሶ ከላይ ያላቸው ፖዚቲቭ ፖዚቲቭ የሚሆን ከሆነ ብረት ነው ማለት ነው ሶ ሊቲየም Li+ ነው ስለዚህ አንድ ቫለንስ አለው ማለት ነው ሶዲየም Na+ አለው ፖታሺየም K+ አለው ኮፐር Cu+ አለው ሲልቨር ወይም ደግሞ Ag ከላይ ፕላስ አለ ማለት ነው ይሄኛው ኬሚካል ሲምቦላቸው ነው ይሄንን በሌላ ቪዲዮ አይታችሁት ይሆናል ስለዚህ ይሄንን ነገር ያሳየናል እዚህ ጋር ግን ኮፐር ስታዩት እንግዲህ ኮፐር ባለ ብዙ አዮን ስለሆነ እዚህ ጋር ኮፐር በቅንፍ ውስጥ አንድ ብዬ በሮማን ነበር ጽፌያለሁ ስለዚህ ያ ማለት ኮፐር 1 ካልኩኝ የመጀመሪያው ኮፐር ነው የመጀመሪያው ኮፐር ደግሞ ቫለንሱ 1 ነው ማለት ነው ሌላኛው ነን ሜታሎቹን እንዴ አንድ ቫለንስ ያላቸው ነን ሜታል ወይንም ኢብረት አስተኖቹን ስናይ ክሎሪን አለ እዚህ ጋር የመጀመሪያው ስለዚህ ብሮሚን አለ ስለዚህ BR እዚህ ጋር ማይነስ ይለናል ሶ ማይነስ ካለ አንድ አለው ማለት ነው አንድ አንድ መሆናቸውን ያሳየናል አዮዲን ፍሎሪን እነዚህ በሙሉ አንድ ቫለንስ ያላቸው ነን ሜታል መሆናቸው እናያለን አሁን ወደ ሁለት ቫለንስ ወዳላቸው እንምጣ ሁለት ቫለንስ ያላቸው ብረት አስተኖች ነው ሜታሎችን እንይ ለምሳሌ ማግኒዥየም Mg ብሎ ከላይ ካያችሁ 2+ ነው ስለዚህ ሁለት ፖዚቲቭ አዮን አለ ማለት ሁለት ቫለንስ አለው ማለት ነው ካልሲየም ሲሆን ደግሞ Ca ከላይ ሁለት አለው zinc sn ከላይ ሁለት አለው iron 2 ይለናል አሁን iron 2 የሚለን እንግዲህ በቅንፍ ውስጥ ሁለት ካለኝ ሁለት አዮን ያለው የአይረን ስም ማለት ነው ስለዚህ fe 2 ከላይ ያለው ማለት ነው ስለዚህ ባለ ሁለት ቫለንስ ነው lead 2 ሲለኝ ደግሞ pb 2+ የሚለናል እዚህ ጋር ስለዚህ lead ሁለት አዮኖች ያሉት ነው ሶ ባለ ሁለት ቫለንስ ይሆናል ማለት ነው ስለዚህ ይሄ ከሆነ ሁለት ቫለንስ እንዳሉት መረዳት እንችላለን ከዛ ሁለት ቫለንስ ያላቸው ነን ሜታል ወይንም ኢብረት አስተኖችን ስናይ ኦክሲጅንና ሰልፈር መውሰድ እንችላለን ስለዚህ ኦክሲጅን ኦ ብሎ ከላይ 2- አለኝ ስለዚህ ሁለት ቫለንስ መኖሩን እረዳለሁ ሰልፈር ሲሆን ደግሞ ኤስ ሲሆን አመልክቱ ከላይ ደግሞ 2- አለ ሶ ሰልፈር ሁለት አዮን ያለው ብሎ መረዳት ይቻላል ማለት ነው ከዛ ባለ 3 እንይ ባለ 3 የሆኑ ሜታል ወይንም ኢብረት አስተኖችን ስናይ አሉሚኒየምና አይረን 3 ማየት እንችላለን ሶ አሉሚኒየም 3 ቫለንስ ቁጥሮች አሉት ስለዚህ 3 ነው ማለት ነው የሱ መጠን አይረን 3 ደግሞ አሁን በቅንፍስ 3 የሮማን ነበር ስለተጠቀምን እሱ ደግሞ አይረን 3 መሆኑን በተግል ያሳየናል ስለዚህ 3 ቫለንስ አለው ማለት ነው ነን ሜታል ሆኖ ደግሞ በ3 3 ያለው ደግሞ ናይትሮጅን ነው ሶ ናይትሮጅን n ከላይ ካየው 3 ማይነስ ነው ሶ ነን ሜታል ስለሆነ ማይነስ ነው የሚሆነው ኔጌቲቭ አዮን አለው ከዛ ግን 3 ቫለንስ ቁጥር እንዳለው መረዳት ይቻላል ማለት ነው ስለዚህ ምን ያክል እንደተረዳችሁት ለማየት እዚህ ጋር የተወሰኑ ጥያቄዎችን እንስራ የመጀመሪያው የሚለው ምንድነው
which one has variable valence number ይላል ስለዚህ ተለዋዋጭ የቫለንስ ቁጥር ያለው የትኛው ነው ነው የሚለን a iron b lead c copper d all ስለዚህ እነን አይተናል ሁሉም ተለዋዋጭ ሆነ ቫለንስ እንደነበራቸው አይተናል ከዛ ደግሞ which metal element has one valence number ስለዚህ አንድ ቫለንስ ቁጥር ያለው ብረት የትኛው ነው ነው a sodium b zinc c iodine d all ይላል ስለዚህ a sodium ነው መልሱ zinc ሁለት አለው አዮዲን ኢብረት አስተኔ ነው ደግሞ ነን ሜታል ነው ማለት ነው ሶስተኛ which element has two valence number ሁለት valence number ያለው የትኛው ነው a calcium b sulfur c magnesium d all ስለዚህ ሁለት valence number ያለው ስለተባለ ሜታልም ነን ሜታልም ስለሆኑ ሶስቱም አላቸው ስለዚህ መልሱ d ይሆናል ማለት ነው አራተኛ which element has three valence number ሶስት valence ያለው የትኛው ነው a aluminum b iron 3 c nitrogen d all ስለዚህ እኛው D all ሁሉም 3 ቫለንስ ያላቸው ኤሌመንቶች ናቸው።